ወደ ሶማሌ ክልል የሚወስደን ዝግጅት ነው አሁን የምናቀርብላችሁ። እንግዳችን ከኔው ጋር ነው የቆዩት። በጸረ ጥቃት ንቅናቄ ወቅት እዚሁ አዲስ አበባ ተገናኝተን ጥቂት ቆይታ አድርገናል። ራሳቸውን በማስተዋወቅ ቆይታችን ይጀምራል። እኔ ነቢያ ጅብሪል ባላለሁ ከሶማሌ ቁም ወመን ዲቨሎፕመንት አሶሲኤሽን ኤግዚክቲቭ ዳይሬክተር ነኝ፣ መስራችም ነኝ። እስኪ እንደው በክልላችሁ ያለው የሴቶችን ችግር በመናገር እንጀምር። መጠኑ ሰፊ ነው፣ በአንዳንድ ሪፖርቶችንም እንሰማለን። እናንተ ክልል ያለው ችግር ንገሪኝ። በሴቶች ላይ የሚደርሰው ጥቃትም ሊሆን ይችላል የመሳሰለው። እኛ ጋር ጥቃት ያጋጥማል። ግሩፕ ቻይና ግሩፕ የሚባሉ ግሩፖች አሉ፣ የተለያዩ ስም የሚወጣላቸው ግሩፖች አሉ። አሁን እነሱ ጥቃት አብዛኛው ጊዜ የሚያስቸግሩትና መንግስትንም የሚያስቸግራቸው እነዚህ ግሩፖች ናቸው። ቻይና ግሩፕ ማለት የህፃን እነሱ ወንዶች ናቸው። እና ያው መንግስት በሚይዛቸውና እጃቸው በሚገባበት ጊዜ ለፍርድ ይቀርባሉ። ግን ከዛ በፊት የሚደረጋቸው ነገሮች አንደኛ ሴት ላይ ጥቃት ወይ በማታ ስትሄድ አንድ ብቻ አይደለም ለሁለት ለሶስት ያቺን ልጅ የሚደፍሯት። ከደፈሯት በኋላ ደግሞ አንዳንድ ቤተሰብ እነዛ ልጆች እንዲሸሹ ያደርጓቸዋል። አሁን መንግስት በሚፈልግባቸው ጊዜ ያው ቤተሰብ ለጊዜው ይያዙና ቤተሰብ ምንም ማድረግ ስለማይችል ጠፉብን ወይ አጣናቸው የሚል ነገር ይኖራል። በዛ መሃል ሁለተኛ እንደገና ደግሞ የጎሳ እንትኖች አለ። በጎሳ በኩል በመሃል ይገቡና ወይ ካሳ የሚባል ነገር ተከፍሎ ያቺ ልጅ ግን አምሮዋ በጣም እሷ እየተጎዳች ነው የምትሄደው። እና የካሳ ጫና ደግሞ የጎሳ ጫናም ስላለ መንግስት ግን በጣም እንደነዚህ አይነቶቹን ለማስቀረትና ትግል ለማድረግ ይፈልጋል። ግን ህብረተሰቡ ነው መተባበርና እንትን ማለት አስፈላጊ አወርነስ ይፈልጋል። ብዙ አወርነሶች ይፈልጋሉ። እነዚህ የጎሳ እንትኖቹን በማቅረብ ይሄ ነገር እንዲቀር፣ እቺ ልጅ እንዳትጠቃ። ሁለተኛ እንደገና ደግሞ በግርዛት ላይ እቺ ልጅ ወይ የተሰፋች ልትሆን ትችላለች፣ በኤፍጂኤም ላይ ማለት ነው። ያቺ ልጅ በምትጠቃበት ጊዜ አብዛኛው ላይ ችሏት ይችላሉ፣ ግን በብዙ እንትኖቹ መነሳት ራሱ እስኪያቅታት ድረስ የምትገኝ ሴት ትኖራለች። አንቺ የምትመሪው ድርጅት ምንድን ነው የሚሰራው? ስለ ስራችሁ ንገሪኝ። እኛ አሁን በተለያዩ ስራዎች ነው የምንሰራው። ኤፍጂኤም ላይ እንሰራለን። አዎ፣ ግርዛት ላይ እንሰራለን፣ እንዲቀር ማለት ነው። አብዛኛው ጊዜ ደግሞ አሁን ለምሳሌ መስራት የያዝ ነው በቆለጂ በሚባልበት እና በአውበሬ ሁለቱም ሪፊጆች አሉ። አንደኛው ሪፊጅ አውበሬ ላይ ያለው ከጎረቤት ሀገር የተሰደው የመጡ ናቸው። ቆለጂ ላይ ያለው ደግሞ ከጎረቤት ሀገር ሳይሆን ከተፈናቅለው የመጡ ናቸው። ከዚሁ ሀገር ውስጥ ሆኖ አሁን በፊት በድንበርና በእንትን በሀገር ይሄ ክልል የራሴ ነው በሚለው ግጭት የተፈናቀሉ ናቸው። አሁን በነዛ ውስጥ በፊት ፍርዖን ነበረ ስሙ የሚባል የነበረው በኤፍጂኤም ላይ፣ አሁን ግን ሱኒ የሚለው ነገር መጣ። ያ ሱኒ ማለት ያቺ ልጅ ትንሽ ነው የምትነካው፣ ሙሉ በሙሉ አትሰፋም። ሱኒ ላይ ፍርዖን ላይ ነው የምትሰፋው። አሁን ያንን ሱኒ ተብሎ በዛ መሀል ብዙ ድርጊቶች እየተደረገባት ነች፣ ይቺ የአምስት ዓመት ህፃን ማለት ነው። አሁን ያ ሱኒ ትባልና እናትየው በፍርዖን ትቀይራለች። ሄደ ስትጠይቅ እቺ ልጅ እኔ ሱኒ ነው ያደረግኩት ነው የምትለው። ምክንያቱም ገልጠህ ማየት አትችልም እና ያንን ለመብት የለህም። አሁን በዛን ሰዓት እንደገና ደግሞ ወንዶቹ አንድ ላይ አንድ ጊዜ ያደረግ ነው። አንዳንድ ወንዶች ይህንን ተሰፍታ የሚፈልጉ አሉ ሙሽርነት ለመግባት። ወንዶችን በምናሰባሰብበት ጊዜ እኛ አይደለንም እናቶቾቹ ናቸው፣ እኛ ቤት ስንገባ ልጆቻችን ተኝተው ነው እንትን የሚሉት። አሁን እርስ በርስ እንደገና ደግሞ ሴቶቹን ለብቻ አንድ ላይ አመጣናቸው። አንድ ላይ በምናመጣበቸው ጊዜ ጠየቅናቸው፣ ለምንድን ነው እናንተ ወንዶች እቺ ልጅ በሃይማኖት በኩል የለም፣ ሃይማኖት አላለም፣ እቺ ልጅ ስጋዋ ሀራም ነው የሚል ነገር አልደነገገም። የሃይማኖት መሪዎችም በመሀላችን የነበሩት እነሱንም ስንጠይቃቸው የለም የሚባል ሱኒን የተባለው፣ ያ ሱኒ ደግሞ ግዴታ አይደለም። አሁን በዛን ጊዜ ሴቶቹ ከዚህ በፊት ሱኒ ያደረግናቸው የክሌ ልጆች የዳር ናቸው
ተመልሶ አልመልሱልንም የሚል ነገር መልስ ነበር የሰጡት እና ይሄ ደግሞ ወንዶቹ ራሱ ሴቶች ብቻ ሳይሆን በወንዶቹ ላይ ደግሞ አወርነስ ማድረግ ያስፈልጋል ሁለት ግንዛቤ ፈጠርን ያው አንድ ላይ ምንድነው ያቺ ሴት ያደረገችው ከሌላ በኩል ነው የሚመጡት የሚል ነገር አለ እንደገና ደግሞ ወደ ጫካ እየተወሰዱ ነው እንትን የሚሉት በዚህኛው በኩል ደግሞ ወደ ሩፊጅ ያሉት ከድንበር የተፈናቀሉት እነሱ ደግሞ ወደ እነሱ እየተወሰዱ ነው እንቺን ህፃን ልጅ የሚጎርዛት ማለት ነው አሁን ይሄንን ሁሉ እንደገና በጥቃትም ይሁን በግርዛትም ይሁን ሴቶችን ብቻ አይደለም የሚመለከታቸው ወንዶቹንም ይመለከታቸዋል ምክንያቱም ጥቃት የሚያደርገው ወንድ ነው እቺ ልጅ ብትገረዝም የሚያገባት ወንድ ነው ስለዚህ ወንዶች የበለጠ ለነሱ አወርነስ በጣም ያስፈልጋል ማለት ነው ስለዚህ አሁን እንደዚህ ስትሰሩ የሚደርስባችሁ ችግር ተቃውሞ የለም ከወንዶችም ከሃይማኖት መሪ ወይም ከጎሳ መሪ ደስ የሚለው የሶማሊ ህብረተሰብ የሚያዳምጥ ሰው ነው የሶማሌ ህብረተሰብ እንደገና ደግሞ ንቁ የሆነ ሰው ነው የሶማሌ ህብረተሰብ አርባታ ድር በመሆናቸው ንቁ ናቸው ጭንቅላታቸው በጣም የነቃ ናቸው ምክንያቱም ለኢንፎርሜሽን ደግሞ ቅርብ ነው በጣም የሚያገኙ ናቸው ከአንዱ አንዱ ቦታ ስለሚዘዋወሩ ለግጦሽም ለንግድም ይሁን ስለሚዘዋወሩ በጣም የነቁ ናቸው እንዲ አይነት ነገር አንድ ነገር ዛሬ በሚዲያ ከተባለ ቶሎ የሚሰሙ እነሱ ናቸው እና ደስ የሚሉ ህብረተሰቦች ናቸው ስለዚህ ሰምቻለሁ አዎ በጣም ይሰሙናል ለውጥ አለ ነው መጥቷል ለውጥ አለ በጣም ከበፊቱ በጣም ለውጥ አለው ልጆች አሉሽ እንዴ አንቺ አዎ ልጆች አሉኝ ሴቶችና ወንዶች ናቸው የኔ ልጆች እኔ እናቴ ሳትሞት ለፊልድ ወጥቼ ሱን ያርጋ ተበቃይ ነበር አላ ረህመት ያርግላትና ግን የመጨረሻ ልጄ አላደርኳትም እስካሁን ድረስ ያው በዛ ነርቹ ሳም ደስተኛ ነች እነዚህኛዎቹም አልተሰፉም እና ያው በሱኒ ነው ብዙ ጉዳት የለባቸው ምናልባት ሴቶቹ ባህላችን እንደመጠበቅ ሱኒ ካልተደረገም ብለው እንደው ግርግር አይፈጥሩ አው እኔ ልጆቼን በደንብ ነው ማስተምራቸው ቤት ውስጥ እንደገና ደግሞ ጓደኞቼ ናቸው አሁን ዩኒቨርሲቲ የገቡ አሉ እንደ ጓደኝነት እንደ ልጅ እንደ እህት ያደረኳቸው ነው ብዙ ማስረዳቸው ምክንያቱም የድሮ ሰዎች ሰፍቷቸው ወንድ ቢገናኛትም ምናልባት ልታረግዝ ትችላለች ግን ያቺን ሴት ልጃገረድነቷን ለማጥፋት ይከብደዋል በደንብ ስለተሰፋች ያው ብዙ ችግር ይደርስባታል ግን እነዚህኛዎቹ ስላልተሰፉ ለጥቃት ይጋለጣሉ የሚለው ነገር ነው አብዛኛው ህብረተሰብ ጭንቅላታቸው ውስጥ ያለው በጣም ነው የምንነጋገረው ከልጆቼ ጋር ይሁን የነሱን ጓደኞችም አንዳንድ ጊዜ ሳገኛቸው እነሱንም መክራቸዋለሁ በስራሽ ወቅት ያስቸገረሽ ቤተሰብ እንደው ምን ብለሽ አሳመንሽው ልጄን ሱን ያስደረጋለሁ ብለው ያጋጠመሽ ቤተሰብ አለ ምን ብለሽ አሳመንሽ እያንዳንዷ እናት ታቃለች የደረሰባትን ችግር ማለት ነው ሶስት ጊዜ ነው ቢላዋ የሚደርስባት አንደኛ በአምስት አመቷ ሁለተኛ ስታገባ እንዳገባች ትተረተራለች በትኩሱ ነው ባልየው የሚገናኛት ሶስተኛ እንደገና ደግሞ የመጀመሪያ ልጅ ስትወልድ እንደገና ደግሞ ያንኑ ቢላዋ ነው የሚደርስባት ታቀዋለች አርባውን በሙሉ ቁስል ቶሎ የማይድን አለ የሚድንም አለ እና ያለባትን ችግርና የደረሰባትን በእናትነቷን ታቀዋለች እያንዳንዱ እንደገና ደግሞ ድሮ ሃይማኖት ይሄን ያህል ብዙ እንትን አልነበረም ሰው አይገባውም ነበረ አሁን ግን የሃይማኖት መሪዎችም እያስፋፉ ነው የሃይማኖት ወጣቶችም እንትን እያሉ ነው በዚህ ያው ከፍርዖን የመጣ ነገር ታሪክ ነው እንጂ አይደለም በሃይማኖት በኩል የተጻፈ በረሱላችን አለይሂ ሰላቱ ሰላም ይሁን በቁርአንም በሁለቱም የለም እና የሰው ከፍርዖን የተወረሰ ውርስ ነው እሺ ፈርዖን ሲባል ምንድነው ሱኒ ሲባል ምንድነው ፍርዖን ሲባል በፍርዖን በዘመነ ጊዜ በነበረበት ጊዜ ያው እሱ ለራሱ ይፈራ ስለነበረ እኔ አላህ ነኝ የሚለው ነገር ስለነበረበት እኔ ፈጣሪ ነኝ ስለነበረበት ወይም ንጉስ ወይ አንድ ነገር እንዳይወለድበት የሚለው ነገር ነበር እንትን የመጣው ሱኒ እንደገና ደግሞ ከረሱላችን አለይሂ ሰላቱ ሰላም ትነካ የሚለው ያ ሱኒ ራሱ በሃይማኖት አንደኛ የሽምብራን ጫፍ የሚያክል ነው መነካት ያለበት
ነው እንትን የሚለውና ልዩነቱ አይ በቃ ያቺን ምትቆረጠው ማለት ነው ያው እንደ ክርስቲያን በ40 ቀና ነው በ80 እንደምትገረዘው ማለት ነው እና ብዙ ጉዳት የለባትም ስፍየት የለባትም ጫፋ ብቻ ነው ተነክቶ ያቺን በቃ እንድትደማ ብቻ ለማድረግ ነው እንጂ በስፍየት አትደረገም እና ያቺ ምንም አይጎዳትም ብትወልድም ብታገባም ጉዳት የለባትም ፍርዖን ማለት ግን በደንብ ነው እንትም ፍርዖን ማለት የተለያየ ነው ፍርዖን ራሱ አጠቃቀም የሚጠቀሙት አንደኛ እቺ ልጅ ህፃን ልጅ ነች ሰውነቷ ገና ትንሽ ነች ከርቤ ይደረጋል እንቁላል ይቀርባል እሾክ የሚቀርብበት አለ እንደገና ያቺ ህፃን ልጅ ሰው በሰው ላይ ነው ሁለት እግር የምትታሰረው አሁን ከርቤ ይፈጫል ከተፈጨ በኋላ እቺ ልጅ ሁለት ከጎና ያለውንና ከንፈሮች ውስጥ ያለውን አንድ ላይ ነው የሚቆረጠው በሚቆረጥበት ጊዜ ከርቤው ተፈጭቷል እንቁላል አለ ይሰበርባታል ሁለቱም የሚያጣብቅ ነው ሰውነቱን ማለት ነው ከላይ እግር እንደገና ደግሞ ከሆዷ እንብርቷ በታች ካለው እግሮቿ በገመድ እስከ እግሯ ድረስ ታች ድረስ ትታሰራለች አሁን በመተታሰርበት ጊዜ ሁለት ጣጦቿ እግር አንድ ላይ እንዲመጣ ነው የምትደረገው አሁን ሁለቱ አንድ ላይ በመተደረግበት ጊዜ ስትነሳ ራሱ ብትር ነው የሚሰጣት ውሃ አይሰጣትም ደረቅ ነገር ነው መብላት ያለባት ውሃ ጓደኞቿ አንዳንድ ጊዜ ሊሰርቁላት ይችላሉ አሁን ያ ውሃ በሚሰጥባት ጊዜ ሽንቷ ስለሚመጣ ያ ነገር እንዲያጣብቅ የተደረገው ነገሮች ሽንቱ ያጠበው ስለሚሄድ እንዳትጠጣ ትጠበቃለች ሁለተኛ እንደገና ደግሞ ያ ተደርጎ በሚጣበቅበት ጊዜ ይሽንት ኢትዮጵያ ራሱ ምትሸናበት ይደፈንና መጨረሻ ላይ ዳንሽ ሲባልና ስትተኛ ሽንቷ ራሱ መሽና ይለው ምትሸናበት ይለም የዶሮ ላባ ይመጣና የዶሮ ላባ ነው እንደገና የሚከተትባት አሁን በእንደዚህ ነበር በፊት እንትን ያለው እና አሁንም ግርዝያዛት የነበረው ይሄ ግን ሱኒ እስር የለም ምንም ነገር የለም ያቺ ጫፋ ይነካና ትለቀቃለች ወዳውኑ ማለት ነው እሺ መጀርሻ ላይ ለተነገር የምትፈልገው ነገር ካለ እኔ መናገር የምፈልገው እናት ያሳለፈችውን ታቃለች እኔ ያሳለፍኩትን አቃለሁ ልጅ ግን እንድንርስባት አልፈልግም እኔ ካለማወቅ ቤተሰቦቼ አድርገውኛል ልጆቼ ግን አዎ እንዲደረጉ ፍቃደኛ አይደለሁም የማቃቸው ልጆችም እንዲደረጉ ፍቃደኛ አይደለሁም በአሁኑ ጊዜ ሃይማኖት በጣም የተስፋፋ ስለሆነ የሙስሊም ህብረተሰብ በሃይማኖት አብዛኛው የሚሄድ ስለሆነ ያ ሁሉም በአሁኑ ጊዜ ያወቀ የለመደ ስለመጣ ልጆቻቸውን ማድረግ የሚፈልጉም ባያደርጉ ጥሩ ነው ወንዶቹም ራሱ ልጅ እንድትጎዳ ስለማይፈልግ ራሱም ተሳታፊ ነው ምን ያህል ችግር እቺ እናት ሲያገባት የደረሰባትን ያቃል እሱ ራሱ ወንዱ ራሱ ያቃል ስለዚህ ስለሚያቅ ወንዶቹም እንዲቆጠቡና ልጆቻቸውን እንዲያዩና በየጊዜው እናት ራሱ ምትከራከል ከሆነች በሃይማኖት ያስደገፈ እንዲያስተባብርና እንትን እቺ ልጅ እንዲያድናት ነው ነው መልእክት ማስተላልፈው ማለት ነው።